ياند هاجر سلام ندنت يمير رجاجتو بزمن يوم انجد يتدرج يسد تايل سينورندهنا يتامنال يه هايل مياوي هنا سنة مقبرن تكتلو يمير سرابت يراسو هنا يأسرار سرعة دالو يتوقعل باند هاجر وست جمان قسم هنا ليلوش جوش باجوا وسرالي ولو زيجوش يمير جلك جلوبت أكبرو يمير سكبر يبوليسايل سينور بتشانو يسد تاتو قامات كيتن يوم ماينت عملكاكت جلل دنيا بهنا ملكو اكل يمير جلك جلو مهنا لباتشو بوليس يتسطون يهزبنا يهجر على فينت بلاك اوت يتلم وطات يتوقعمون يمتدادر يدنب بتبك النباك برملكو الجنزوه عمرو بروخ يميلون يبوليس مره بمكتل ولوم يبوليس عمرار نوالات كراسو بفيت لهزبتك امكرميا بمستد يماغل قل قديت عالبت بوليس النت لسلامنا لسباوينت كرميا يمستدبت يتكبر يمويا مسكندوهنا يعدي ساوا بوليس يتمرتنا سلطنا ديفيزون هلافي وانا نسبكترا وك امكبينا يكرمو يبوليس عمرار ينبرو በአሁኑ ሰዓት የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ሆኑት ኮማንደር ዶክተር ደመላሽ ካሳ ሐሳባቸውን ገልጸዋል። ፖሊስ መሆን ለኔ ስገልጾ ፖሊስነት መታደል ነው ህዝብን ማገልገል ነው። እኔ ተጎድቼ እኔ ሙቼ ህዝብን ሰላም ላድርግ ብሎ መስዋዕትነት እስከ መክፈል ድረስ የሚጠይቅ ፕሮፌሽን ነውና ያንንም እየሰራን ያለውኝ በእኛ ተቋም በሁሉም በዘታ ተቋማታችን ላይ ያሉን ስንመለከት እስከ መስዋዕትነት ይከፈሉ ጓደኞቻችን አሉና መስዋዕትነት የሚከፍሉት ህዝቡን በሰላም ወጥቶ እንዲገባ አገራችን እንድትበለጽግ አገራችን እንድታድግ ያገራችን ዲሞክራሲ እንድስፋፋ ስለዚህ ስርዓት አልበኝነት እንዳይሰፍን መርካምና ፒስ የሆኑ ነገሮች እንዲሰፍኑ ለማድረግ ፖሊስ ህይወቱን አሳልፎ እስከ መስጠት ይደርሳል። እኔ ፖሊስነት እንዲፋይን ሳደርግ ሰባዊነት ነው ሰውን ማውደድ ነው የሚለው ነው መጀመሪያ የሚመጣልኝ። ስለዚህ ድምጽ አልባ ለሆኑ ድምጽ የሚሆን ትልቅ ኢንስቲትዩት ነው። እንግዲህ በዛ ውስጥ የሚመጡ ልጆች ደግሞ በዚህ ስብና ላይ የሚታዩ ናቸው። ለዚህ ነው 24 ሰዓት ክፍት ነው። the entire week ሁሉንም ሳምንት ስራ ነው። ምክንያቱም ከሁሉም በላይ በህዝብ ሰላም እና ደህንነት ላይ የሚረካ የሰላም አምጪ አባት ተብሎ የሚወሰድ ነው። ፖሊስ በመልካም ስነ ምግባር በታነጸና ክብልሹ አሰራር በጸዳ መልኩ ህብረተሰቡን ማገልገል እንዲችል የአዲስ አበባ ፖሊስ የራሱ የሆነ የመተዳደሪያ ደንብ አለው። በመሆኑም በጠንካራ የፖሊሳዊ ስነ ምግባር የዳበረ ፖሊስ ለመፍጠር ከመልመላ ጀምሮ በህብረተሰቡ ዘንድ ምስጉንነታቸው የተመሰከረላቸውን ዜጎች በፍላጎታቸው በተቋሙ መስፈርት መሰረት መልምሎ በማሰልጠን ብቁ አድርጎ ወደ ስራ ያሰማራል። በተቋማችን አንደኛ ወደ ፖሊስ ሲከላከሉ ተመልምሎ ወደ ፖሊስ ተቋም ሲከላከሉ በስነ ምግባር ዙሪያ በራሱ ሞጁል ተቀርጾለት ስልጠና ይሰጣል። የፖሊስ ስነ ምግባርን በሚመለከት በተጨማሪም ስልጠናው ከወጣ በኋላ በተለያዩ አጋጣሚዎች ውይይቶችን በመፍጠር አጫጭር ስልጠናዎችን በመስጠት ስነ ምግባርን አስፈላጊ የስነ ምግባር አስፈላጊነትና ስነ ምግባራዊ ሆኖ መስራት ለስራ ስኬት ያለውን ጠቀሜታ በሚመለከት ስልጠናዎችን እንሰጣለን ማለት ነው። የኢቲክስ ጥያቄዎች በጣም ከባዶች ናቸው። ፖሊስ የራሱ የሆነ የስነ ምግባር ደንቦች አሉት። ኮድ ኦፍ ኢቲክስ የምንላቸው ፕሮሲጀሮች አሉ፣ መርሆች ደንቦች አሉት። ብዙ ጊዜ ፖሊስ ጭንቀት ከሚመነጭባቸው አንዱ ራሱ የፖሊስ ኮድ ኦፍ ኢቲክስ ነው። ሁሉ ነገር በአግባብና በስርዓት የተቀረጸ ነው። ከዚህ ውጭ መሄድ ማለት ኤክስኪውዝ ያለው ይቅርታ ያለው። ለምሳሌ በአንድ ሰበካ ላይ ተመድቦ ፓትሮል የሚያደርግ ፖሊስ ከቦታው ቢጠፋ ወይንም ከቦታው ላይ ቁጥጥር ሲደረግ ሊገኝ ባይችል እርምጃዎች ይወሰዱበታል። ያ መኖር ያለበት ነው። ክራቱም የመጀመሪያው ሪስፖንሲቢሊቲው የህዝብን ህይወት ንብረትና ሰላም መጠበቅ ነው። እነዚህ ነገሮች ለመወጣት በርግጥ በፖሊስ ማሰልጠኛ ትምህርት ቤት ዘዋቸው የሚወጡት ስንቆች አሉት። ከዛ በላይ ግን በአስተዳደር ሂደት የመጡ ቅርጾች መሰረት አላቸው። ፖሊስ ያለ ህብረተሰቡ ገዛ
ፈጽሞ ውጤታማ ሊሆን አይችልም። ለዚህ ደግሞ በቅድመ ወንጀል መከላከል ስራ ህብረተሰቡን አሳታፊ ያደረገ አሰራርን ዘርግቶ ተግባራዊ ያደረገ ይገኛል። ያነጋገርናቸው አንዳንድ የህብረተሰብ ክፍሎችም ምንም እንኳን ያለመታከት የሚተጉ የፖሊስ አመራርና አባሎች ቢኖሩም ጥቂቶች ደግሞ በአገልግሎት አሰጣጥ በኩል ክፍተት እንዳለባቸው ይናገራሉ። ብዙ ጊዜ የሆነ አንዳንድ አጋጣሚዎች ሲያጋጥመን ስልክ ባለማንሳት ተረኛ አይደለንም በማለት እንትን ሚሉ አሉ። አንዳንድ ደግሞ ጥሩ ቢሰሩ ፖሊሶች አሉ። አንዳንድ ጊዜ የምናየው ሰፋፊ ችግሮች አሉ። ሌላው ቶሎ ያለመቀበል ሁኔታ ስላለ ነው እንጂ እነሱ የሚያደርጉት ቶሎ በቦታው አለመገኘት፣ በአቅራቢያው ያለመገኘት፣ ችግሮችን ቶሎ መቅረፍ ማስወገድ የመቻል ችግር ነው። ሌላ ሰፊ ችግር ያየሁበት ነገር የለም። በየደረጃው የሚገኙ የፖሊስ አመራርና አባላት የተሰጣቸውን ኃላፊነት በአግባቡ መወጣት ካልቻሉ በተቋሙ የመተዳደሪያ ደንብ መሰረት አስፈላጊው እርምጃ እንደሚወሰድባቸው የአዲስ አበባ ፖሊስ የህግ አገልግሎት ክፍል ኃላፊ ምክትል ዳይሬክተር ኮማንደር ተከስተ ብርሃን ገልጸዋል። አጠቃላይ ጥፋቶች ቀላልና ከባድ ተብሎ በሁለት ነው ክፍለን የምናያቸው። ቀላል ጥፋት የሚባሉት የሚያስከትሉት የቅጣት አይነት በሶስት ከፍለን ማየት እንችላለን። ቀላል ጥፋቶች ለምሳሌ አንደኛው የቃል ማስጠንቀቂያ መስጠት ሊሆን ይችላል። እንደዚሁም ደግሞ ከዛ ደግሞ ትንሽ ከፍ ያለ ሆኖ ከተገኘ ደግሞ የመጀመሪያ ደረጃ የጽሁፍ ማስጠንቀቂያ ይሰጠዋል። እንደዚሁም ደግሞ የመጨረሻ የጽሁፍ ማስጠንቀቂያ የሚሰጥበታል። እነዚህ ሶስት ቅጣቶች የሚያርፉት በቀላል የዲሲፕሊን ጥፋት ላይ ነው። ሶስት አይነት ቅጣቶች ነው ያሉት በከባድ ዲሲፕሊን ጥፋት ላይ። አንደኛው የአንድ ወር ደሞዝ ብቻ የሚቀጣበት ነው። አባሉ በከባድ ዲሲፕሊን ስር የሚወድቅ ጥፋት ባጠፋ ጊዜ የአንድ ወር ደሞዙን ተቀጥቶ ስራው እንዲሰራ የሚያደርግበት ነው። ሌላው እንደዚሁ በከባድ ዲሲፕሊን ሆኖ ደግሞ ከዛ ከበድ ያለ ሆኖ በተገኘ ጊዜ ከኃላፊነት ለሁለት ዓመት ያህል እንዲነሳ ይደረጋል፣ ወይም ያለው ማዕረግ ዝቅ እንዲል ይደረጋል፣ ከደሞዝም ዝቅ እንዲል የሚደረግበት ሁኔታ አለ። ይሄ ሁለተኛው የቅጣት አይነት ነው በከባድ የዲሲፕሊን ጥፋቶች ላይ። ሶስተኛውና የመጨረሻው ከስራ ማሰናበት ነው። ፖሊስነት ትልቅ መስዋዕትነትን የሚጠይቅ ሙያ ነው። አሁን ላይ በረቀቀ መንገድ የሚፈጸመውን የወንጀል ድርጊት በተሻለ መልኩ ለመቆጣጠር ፖሊስ ከዘመኑ ጋር አብሮ የሚሄድ ስራን ማከናወን ይጠበቅበታል። ከስህተት የጸዳና በእውቀት ላይ የተመሰረተ ተግባርን በትኩረት መፈጸም ይኖርበታል። አንዳንድ ጊዜ ወንጀል ሲፈጸም በግልጽ ላይ ፈጸም ይችላል። በወንጀሎች ስፔሻሊ የሙስና ወንጀሎች፣ የተለያዩ ወንጀሎች ተደብቀው የሚፈጸሙ በመሆናቸው እነዚያን ነገሮች አፈላልጎ ለማግኘት ከፍተኛ የምርመራ ጥበብና እውቀት ያስፈልጋልና እኛም ጋር ያው ፕሮፌሽናሎች አሉን። በአግባቡ ነገሮች ከተፈጸሙ በኋላ በአግባቡ የምርመራ ቴክኒኮችና ታክቲኮችን በመጠቀም እውነትን በማፈላለግ ረገድ ከፍተኛ ስራ እየተሰራ ነው የሚገኘውና እነዚህን እውነት ከማፈላለግ አኳያ ብዙ ውስብስብ ነገሮች ስለሚመጡ የፖሊሱን ቆራጥነትና የፖሊሱን እውቀት፣ የፖሊሱን ብቃት፣ የፖሊሱን የማገናዘብ አቅም፣ የህዝባዊ ወገንተኝነት የሚጠይቁ ስራዎችን የሚጠይቅ ነው እና እነዚህ ቻሌንጆች ሊኖራሉ ብዬ አስባለሁ። ፖሊስ ሳይንስ ነው ስንል ነገሮችን በሙሉ በግምት አይደለም የሚሰራው፣ በፋክት ነው። ልክ እንደ ኢንቨስቲጌሽናችን እድለኞች ነን እኛ። አሁን ብዙ ጊዜ ተማሪዎችን ሳስተምር ነግራቸዋል፣ በጣም ኢንኩዚቲቭ ነን፣ ተመራማሪ ነን፣ ክሪኤቲቭ ነን። ማንም ሰው ሊደርስበት የማይችለውን ጉዳይ የምንደርስ ከሆነን አይደል በምርመራችን ቢግ ስኬል እኮ ነው ይሄ። እኮ ከየትም የማይገኝ ማንም የማያውቀው ነው። ጓደኞቼ እንላቸዋለሁ፣ እኔ እኮ በጣም ወዳቸው ጓደኞች ያሉኝ አዲስ አበባ ዩኒቨርሲቲ ዶክተር ነኝ፣ ኮማንደር ግን አትሆንም እላለሁ። በቃ አትሆንም፣ በቃ አሁንማ እድሜም አልፏል። ከሀብዬ እንኳን ልጀምረው ብትል አትችልም። እኔ እኮ አምቦዝ ዶክተር ኮማንደር እና ብዙ እድሎች አሉ። ብዙ እድሎች መከፈት አለባቸው። በተለይ የሰራዊቱን ብቃት ለማሳደግ የሚረዱ ብዙ የትሬኒንግ ፓኬጆች ያስፈልጋሉ። የግድ ዩኒቨርሲቲ መግባት አይደለም፣ በዚች ሩም ውስጥ ትሬኒንግ መስጠት ይቻላል። የአዲስ አበባ ፖሊስ በጥፋት ላይ የሚገኙ የፖሊስ አመራርና አባላትን ተጠያቂ እንዲሆኑ ከማድረግ ባለፈ በስራ አፈጻጸማቸው አርያ የሆኑትን ደግሞ በተለያየ ጊዜ እውቅናና ሽልማት እንዲያገኙ ያደርጋል። ሰራዊታችንን በአብዛኛው ከሚያነሳሱት ነገሮችም አንዱ እነዚህ ነገሮች ናቸው። ከአንድ ሰው በተሻለ የስራ አፈጻጸም ላይ ካለ፣
بس سنمغوارون تبقو اتقالاي بوليس ايتيكسو بميفلغو ديسيبلين سرات مسرات يتمرى سلام بهلافينت منفس يسرى وطيتاما هونو كتاغنيا يراسو ممزنياوچ حالو ايه ممرياو باسقمتو مسرات يمارك ادغت لياغني يميشلبت هونيت الله كالو مارك كف انديل يدموز باركن باندركن بولتركن اندي يقمر يميدرغبت يتلايا ميدالا يميشلمبت تلك يوقنا سنه سرات بيعمتو يميدرغبت نو سلازي ايه لذيخ درجة يمدرسو عبارات بهلوم قبول النتي علاجو بمثال النتي بأرهان النتاجو بتنساش النتاجو بأمرار بكعتاجو بأفز عزم بكعتاجو جمر بهلوم إسرائيتو عبارات يمي مسكر اللاجو تمرتو ودفيت يميو طبت سنة سراتنا كوماندر دكتور دملاش بپوليس توقع مست بنبراتو قيتا ياراب بروس سنة مقبار اهون لاي لغل هيواتاتو جمر ندتك ماتو تناغرو بزوكزي بزتا توقع ماتوست ياغل اگلو سوج لهاگراتو نالو غناتو يالاتو فكر كفتن ياموهنون يغل تعلو وطاتو نيا پوليس نبركو زاري دومو بزيد ميلاي الله በጣም ተጠቃሚ ነኝ በተለይ ደግሞ ቅርጽ ስርዓትና የማይነቃነቅ አቋም ይዞ ለመውጣት በፖሊስ ስርዓት ውስጥ ማለፍ ለኔ ጥቅም አለው ብዬ አስባለሁ በሁለት መንገድ ነው አንደኛው ፖሊስነት ብልጥ ፖሊስነት ተመራማሪነት ፖሊስነት ነገርን የማወቅ ብቃት ማጎልበት የሚያላብስ ነው ፖሊስነት ጥሩ ዲሲፕሊን ያደርጋል ቢያንስ በህግ ጉዳይ ላይ ይደራደሩ ህግን መጣስ እንደሚያስቀጣ የሚያቆጣት ከተፈጠረ ያ ህግ እንዲከበርም የሚጥሮታት ይሆናል ማለት ነው በሀገር ላይ ትልቅ ስሜት ናየ መቆርቆርና ፍቅር የማየው በፖሊስና በመከላከያችን ላይ ነው እነዚህ ኢንስቲትዩሽኖች የማይነኩት የማይነኩና ለድርድር የማይቀርቡ ኢንስቲትዩሽኖች ናቸው የሀገር ፍቅር ስሜት ነው ፖሊስም መከላከያም የሚያደርገው ሌላ ቆመ ሆነ ይቻላል ምንም ችግር የለውም ምክንያቱም በዚህ በፖሊስና በመከላከያ ውስጥ በመግባት የሚገኙት ሪዋርዶች አምሮአዊ ናቸው ስነ ልቦናዊ ናቸው ገንዘብ አይደለም ማቴሪያል አይደለም እኛን የሚያመጣን ለመሰዋት ዝግጅት ያደረጉ አባላት የሚገኙበት ተቋማቶች እነዚህ ሁለቱ ናቸው ህይወትን መክፈል በምንም አይተካ በምንም አይነት መንገድ ሊተካ አይችልም ከማንኛውም ኢኮኖሚ በአነስተኛ ኢኮኖሚ ግን ህይወትን መስከመገበር በሚደርስ ፕሮፌሽን ውስጥ እንደመሰለፍ ሀገር መውደድ የለም ለዚህ ሀገር የማይወዱ ሰዎች እዚህ ተቋማት አባላት አይሆኑ የፖሊስ ሙያ ከራስ ይልቅ ለሌሎች መኖርን ይጠይቃል የተበደሉ ሰዎች አፋጣኝ ፍትህ እንዲያገኙ መስራት በቃላት ከመግለጽ ባለፈ የአምሮ ንርካታ ያስገኛል አሁን ላይ የአዲስ አበባ ፖሊስ ለናዋሪዎች ቀልጣፋና ተደራሽ አገልግሎትን ለመስጠት የሪፎርም ስራዎችን እያከናወነ ይገኛል ህብረተሰቡና ሌሎች ተቋማት ከጸጥታ አካላት ጋር ተቀናጅተው በመስራት ውጤታማ የሆነ ተግባር ማምጣት ይችላሉ የፖሊስ አመራርና አባላቱም ከመቼውም ጊዜ በላይ ህዝባቸውን በተሻለ ሁኔታ ማገልገል እንደሚጠበቅባቸው ተገልጿል አባሎቻችንና አመራሮቻችን ስራችንን ስንሰራ በታማኝነት በቅንነትና በገባ ነው ቃል መሰረት ህዝባዊ ወገንተኝነትን በጠበቀ መልኩ ስራችንን ፕሮፌሽናሊ ካርሎ ከተለያዩ ከሙስና አሰራሮች ከተለያዩ በህብረተሰቡ አጽያፊ ናቸው ተብለው ከሚገለጹ ከስርቆት ከተለያዩ ነገሮች በጸዳ ሁኔታ ማከናወን ይጠበቅብናል የሚል ሐሳብ ነው ያለ ያን ስናደርግ የመጀመሪያው የሞራል እርካታ እናገኛለን ህብረተሰቡ ጋር የተሻለ ግንኙነት እንፈጥራለን ለፖሊስ እርካታ ዋናው መንሰያ ያገልግሎት ነው የክራይም መጨመር አለ መጨመር አለ ከፖሊስ ቁጥጥር ውጪ የሆኑ ብዙ ፖለቲካል ጉዳዮች አሉ ኮሚኒቲ ፓርቲሲፔሽን ሲጠናከርና ፖሊስ ከሌሎች አካሎች ጋር ያለው ግንኙነት በመልካም መሰረት ላይና
አቅምን በማገንባት ረገድ ላይ ሄዱ ነገሮች መሆን አለባቸው።